አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላ ከኔ ጋር ሁሉ ሰላም ነው። እና ዛሬ በአዲስ ቪዲዮ መጥቻለሁ። ይሄም ቪዲዮ በጣም የሚጠቅማችሁ ነገር ለማሳየት ነው። በጣም ይጠቅማችኋል። እኔ በጣም ስለጠቀመኝ ደግሞ ለእናንተ ለማካፈል ፈልጌያለሁኝ። ይሄኛውም ደግሞ የማናቀውን ቋንቋ ወደ ራሳችን ቋንቋ ገልብጦ የሚያሳየን ነገር ነው። የትኛውንም አይነት ቋንቋ የዓለማችን ቋንቋ በሙሉ በማናቀው ነገር ቴክስት ቢመጣልን ያን ቴክስት እንዴት በምናቀው ቋንቋ ገልብጠን ደግሞ ማወቅ እንዴት እንደምናቅ የሚያሳይ ቪዲዮን የምሰራላችሁ። እስከ መጨረሻው ተከታተሉኝ። ለቤት አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክት ላይክ በማድረግ የቤተሰብ አባል ሆኑ ላችኋለሁ። አሁን ቀጥታ የምንሄደው ወደ አፕሊኬሽን ነው እና አፕሊኬሽኑ ፕሌይ ስቶር ውስጥ እንገባለን። ፕሌይ ስቶር ውስጥ ከገባን በኋላ ሰርች ማድረጊያው ቦታ ሀይ ትራንስሌት ብለን እንጽፋለን። ለምሳሌ ይሄኛው ማለት ነው። እንዲህ ብለን እንጽፋለን። ከዛ ሰርች እናረገዋለን። ከዛ እንደምትመለከቱት እንደዚህ አድርጎ አምጥቶታል ማለት ነው። ሀይ ትራንስሌት የሚባለው ይሄኛው ነው እና እኔ አሁን ስላወረድኩት ኦፕን ብሎ ወርዶልኛል ማለት ነው። እናንተ ደግሞ ኢንስቴል ታረጉታላችሁ። ኦፕን የሚለውን አንዴ ነክቼ ገባለሁ ወደ ውስጥ። እንደምትመለከቱት እንደዚህ አምጥቶታል ማለት ነው። ይችኛዋን ቀስት አንዴ ነክተን አንዴ ስንነካት ወደ ውስጥ ያስገባናል። ከዛ እንደዚህ ከገባን በኋላ እዚች ጋር በግራ በኩል በጫፍ በኩል እስኪፕ የምትለዋል አንዴ እንነካታለን። ከዛ በኋላ እንደዚህ ይመጣልናል ዌልካም ብሎ። ይሄኛውንም ደግሞ የኤክሱን ምልክት አንዴ ነክተን እናጠፋዋለን ማለት ነው። ከዛ በኋላ እዚህ ጋር ይሄኛውን ኦፍ የሆነውን ኦን እናረጋታለን አንዴ። እንደዚህ ከገባን በኋላ ይሄውላችሁ እንዲህ አመጣልን ማለት ነው። እዚህ ጋር የመጀመሪያ የምናደርገው ነገር ይሄኛው ማይ ላንጉጅ ይለናል። የእናንተ ቋንቋ ምንድን ነው? እኛ የምናወራው ቋንቋ ማለት ነው። የራሳችን ቋንቋ ነው የሚጠይቀን። የራሳችንን ቋንቋ እንዴ ነክተን እቺን ቀስት ወደ ውስጥ እንገባለን። የእናንተ የምትችሉት ቋንቋ ይሄ ሁላ በዚህ መርጣችሁ የተኛው ቋንቋ እንደሆነ ትመርጡና ታስገባላችሁ። አሁን ለምሳሌ እኔ ማቀው አማርኛ ነው አይደለ? ስለዚህ አማርኛ የሚለውን እንግዲህ አብራችሁ አፋልጉኝ እና አማርኛ የሚለውን እዚህ ጋር አግኝቼዋለሁ። አማርኛ የሚለውን ነካሁኝ። እሺ፣ ፍሬንድስ ላንጉጅ ይላል። ቴክስት የሚያደርግላችሁ ሰው እናንተ የማታውቁት የሚጽፍላችሁን ሰው የእሱን ቋንቋ ትመርጣላችሁ ማለት ነው። ወደ ምን እንዲቀየርላችሁ ነው የምትፈልጉት? የእሱ ቋንቋ ምንድን ነው የሚለውን ነው የሚጠይቃችሁ። እስቲ እዚህ ጋር ትነኩና የተኛውን ቋንቋ ነው የማታውቁት ወዴት ሊቀይርላችሁ የሚለውን ነው እና አረብኛ ከፈለጋችሁ እንግሊዘኛ በቃ ብዙ አይነት እነዚህ በሙሉ የተደረደሩት የምትፈልጉት ከዛ የተላከል የሚላክላችሁን ቋንቋ ትሞላላችሁ ማለት ነው። እኔ ለምሳሌ እንግሊዘኛ ነው እንትን የሚለው እንግሊዘኛ አልችልም ብዬ እንግሊዘኛ ወደ አማርኛ እንዲቀይርልኝ እንግሊዘኛ ሳጥቼዋለሁ ማለት ነው። እንደምትመለከቱት ሁለቱንም ሞልቻለሁ ማለት ነው። የኔ ቋንቋ አማርኛ ነው፣ እኔ ማላቀው ቋንቋ ደግሞ እንግሊዘኛ ነው ማለት ነው። እንደዚህ ከሞላን በኋላ ባክ ብለን እንወጣለን። ረዲ ሞልተነዋል፣ ይሄኛውን የራሳችንና ያኛውን ማለት ነው። ከዛ ከሞላ ነው በኋላ እቺን ቀስት እንከፍታታለን አንዴ። ቀስቷን አልኩኝ፣ እቺን ኦፍ የሆነችዋን ኦን እናረጋታለን። እንዲህ ከመጣልን በኋላ ስቴፕ ፕሮሚሽን የሚላለ ከታች በኩል መጨረሻ ላይ እሱን አንዴ እንነካዋለን። እንደዚህ ከነካን በኋላ እንደገና ወደ ላይ እናረግና እዚህ ጋር መጨረሻ ላይ ሀይ ዲሽከረን የሚላለ እሱን አንዴ እንነካውና ኦፍ ነው ኦን እናረጓለን። እዚህ ጋር ኦፍ የሆነውን ወደ ኦን እንቀይረውና እዚህ ጋር አምጥቶልናል ኦኬ እንለዋለን። ከዛ ባክ ብለን ይሄኛውንም እንውጣለን ማለት ነው። ከዚህም ከዛ በኋላ እዚህ ጋር አክሴሲቢሊቲ የሚለውን ይቅርታ፣ ከታች ያለውን መሀል ላይ ያለውን አንዴ ነክተን ድሮን ኦቨር
አዘር አፕስ የሚለውን ኦፍ ሆኗል፣ እሱንም ኦን እናደርጓለን ማለት ነው። ከዛ ባክ ብለን ተመልሰን እንወጣለን። ተመልሰን ከወጣን በኋላ ጨርሰናል ማለት ነው። አሁን እዚህ ጋር ጫፍ ላይ በቃ ምልክት አምጥቶልናል። ይሄኛውን ምልክት አሁን ስክሪኑ ላይ ያረኩትን ምልክት አምጥቶልናል። ስክሪን ላይ ነው የሚያስቀምጥልን ይሄን ነገር ማለት ነው ሁሌም። ከዛ ይሄን ቦታ ለቀን ደግሞ እንወጣለን። አሁን ከዚህ በኋላ ከወጣን በኋላ ስክሪን ላይ ጫፍ ላይ በጥግ በኩል ሁሌም አለ ማለት ነው። ይሄኛው ምልክት በዳር በኩል አለ እና አሁን ምንድነው የምናደርገው? ቴክስት የላከልን ሰው ማን ነው? እሱን ለማድረግ አሁን በእንግሊዝኛ የተላከልኝ የቴሌ ውስጥ እንገባለን። አንድ ፈልገን ለምሳሌ እዚህ ጋር የላከልኝ አለ። እንደምትመለከቱት ይሄኛው እንግሊዘኛ ነው አደለ? ይሄ እንደምትመለከቱት እንግሊዘኛ ነው። እቺን ቀስት ደግሞ በእጄ እንዲይዛትና እንደዚህ አስቀምጥበታለሁ። አያችሁ አደለ? ወደ አማርኛ ቀይሮልኛል ማለት ነው። ይሄንን ይመስላል። በጣም እንደምትወዱ ተስፋ አደርጋለሁ። በጣም ትወዱታላችሁ። በጣም ስለጠቀመኝ ደግሞ ለእናንተ ላካፍላችሁ ወድጃለሁኝ። ይሄንን እየተጠቀማችሁ ያው አለማወቅ አይባልም። እናንተ ከተረዳችሁ ምን እንደሆነ ለዛ ሰው መልስ መሰጠት አያቅታችሁም እላለሁኝ። እስካሁን አብራችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ እላችኋለሁ። ባይ ባይ።